የኢትዮጵያ የመከላከያ ሰራዊት ያለ አየር ኃይል ማሰብ ፈጽሞ የሚቻል አይደለም። ኢትዮጵያ በዘመናዊ በገጠሟት ውጊያዎች የምድር ኃይሉን በማገዝ የጠላት ጦር የኢትዮጵያን የአየር ክልል ለመድፈር እንዳያስብ እንኳን የሚያደርጉ ጀግና የአየር ኃይል አባላት አሏት። በኢትዮ ሶማሊያ ጦርነት አብዛኛው መሪቷ ተወሮባት በምዕራባውያን የጦር መሳሪያ ድጋፍ በብሪት የመጣውን የዚያድ ባሬን የጦር ኃይል ስትዋጋ ለነበረችው ኢትዮጵያ አንዱ መተማመኛዋ የአየር ኃይል ሰራዊቷ ነበር። እንደነ ጀነራል አማሃ ደስታና ለገሰ ተፈራ እንዲሁም እንደነ ኮሎኔል በዛብህ ጴጥሮስ አይነቱን ጀግና የአየር ኃይል ያፈራችው ኢትዮጵያ የአየር ኃይል አቅሟን የተመለከቱት ሚኪለር አሊያም ሚገዳ የሚል ቅጽል ስምንም አውጥተውላታል። ታዲያ 65 ዘመናዊ የጦር ጀት አሰልፎ የመጣውን የዚያድ ባሬን ጦር በ8 የጦር ጀት ብቻ ድባቅ የመታው የአየር ኃይል ዛሬም ይህን ታሪኩን በደማቅ ቀለም ጽፎታል። ትላንት በአፍሪካ ግንባር ቀደም የተባለለትና ብዙ የተመሰከረለትን ይህን የአየር ኃይል አቅም ለማዳከምና ከተቻለም ለማጥፋት የ27 ዓመታት ትግል ተደርጎም ነበር። አየር ኃይሉ በጣም በመዋተኞች የተሞላ ከፍተኛ የአውሮፕላኖች አቅም የነበሩት እና ዲሲፕሊኑ፣ ስነ ስርዓቱ፣ ስልጠናው የሚደነቅ የነበረ ጠንካራ አየር ኃይል ነው የነበረው። ደርግ ስርዓት ካከተመ በኋላ የወያኔ ስርዓት ሲመጣ አየር ኃይል እንዳልነበረ ነው የሆነው። ይሁንና ትላንት ያዳከሙት የመሰላቸውን የአየር ኃይል ሰራዊትን ዛሬ ሊያጠፉት ይቻላቸው የመሰላቸው የአሸባሪው ህወሓት ቡድኖች ልክ እንደ ሰሜን እዝ ጦር ሁሉ አየር ኃይሉ ላይም ጥቃት መፈጸማቸው የቅርብ ጊዜ ጥቁር ጠባሳ ነው። እኔ ያልመራሁት አገርና ተቋም ይፍረስ የሚል አባዜ የተጠናወተው ስግብግቡ ጁንታ በሰራዊታችን ላይ ጥቃት ፈጸመ። እንደ ሰሜን እዝ ሁሉ አየር ኃይልም የሰሜን አየር ምድብ ትጥቅና ሰራዊት ጥቃት የደረሰባቸው ሲሆን ይህን ሁኔታ ለመቀልበስ አየር ኃይል ከሌሎች የሰራዊታችን ክፍሎች ጋር በመሆን የቅርብ የአየር ድጋፍ፣ ጥልቀት ያላቸው ታርጌቶችን በመደምሰስ ለሰራዊታችን የሎጂስቲክ ድጋፍ በመስጠት እንዲሁም ቁስለኞችን በማንሳት የማይተካ ሚናውን ተጫውቷል። ይሁንና ጠላት የተመታበት መሳሪያ ምንነት እንኳን ግራ እስኪገባው ድረስ ዘመናዊነትን ተላብሶ ዳግም የኢትዮጵያን ዳር ድንበር ለማስከበር በጀግንነት የተደራጀው የአየር ኃይል የኢትዮጵያ ጠላት ምድሯን ብቻ ሳይሆን የአየር ክልሏን እንኳን መመኘት እንዳይችል በተጠንቀቅ እየጠበቀና የዜግነት ግዳጁን እየተወጣም ይገኛል። የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላን ለአሸባሪ ህወሓት ድጋፍ ለማድረግ የኢትዮጵያን የአየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመቶ መውደቁን ተገለጸ። በአየር ላይ የጦር ጀቶቻቸውን እንደሚራመዱበት ምድር በቀላሉ ሲምዘገዘጉበት ማየት ልብን የሚያሞቅ የተለየ ስሜትን ያጭራል። ታዲያ ይህን የአየር ኃይል አቅም በማሳደግ ዳግም ግንባር ቀደም የአፍሪካ የአየር ኃይል እንዲሆን ዛሬም ዘመናዊነቱን እያደራጀ ወደፊት መራመዱን ቀጥሏል።